دايت عن كليلو شو كبزوا عينه توش دايت يوم بدنا ميل ليه عند لثلاثة تجاشر له كزاوس تهون ولزت أي مان كاسو قرن أمان ينبر سوسوس تمان نبر كمان دالكون يمتات يمنامن نجار ما ردهم إنجرا قار بزو دفرت بايدر كبيء مكرال أباتي دابيتي كارل بتنا كزري ترى لفال وناتنو ونات ميارا جوجل environment circumstances منو circumstances بس ما بقى من دم دانس مصدر وبرجام نبركون يسون نتي بقى بدام كبار نو كبشر لا بدنا أي ما تشين بزونا كار كبار سكا أنا بدام دي دكتور سامانيا سدست مليون دولار يمياوتا دانيت عند بشتني يا متى ككلين سجزا أيشاد براسو زمان عمنا تونو تقدر لا يتعلن جيمس يا أن مجا دواش ما قدر ما من دنو دابيت بشتني على مهون بحر أسافت هون بيانس سدست عام تاريخان مش تونستي قبل كاوسوستي قبل عندي اسمان يزارك كون بدي بكرب همسان يا متين ساكبر وااا نستلمي توداتشو نيكوديموس شو تملكاتشو نيكوديموس شو نو في إشارة تلفزيون النهار نيكوديموس شو يوتيوب قناة بملاو علم هنا تشو هي متكاتة تلو برنامج جنرال كويتا تشو كاني قاب تارجو جاي تملكاتشو تزاري بتلاقي يوميديا وتشي متاوقتن انقداني جلا تشو هي متاوت كنا ملكون ستاوت لينا قناة لا يجب باتشو دمي مسألة تشو هالسؤال لهون دكتور دانيال يوهانس لو خني غير كويتاي ميدرغو بينيت اينا يوتيوب شانل اللي متاوقوت بتلاقيو تلفزيونوچم اندزيو قربو ايتاچو تاوقالاچو زاري كسو غير كويتا ادرغالهوين بدغامي ابراچو يونو انكوان دنا متار دكتور انكوان دنا كويشن ثانك يو فلا غبزاشم بتام دس ميلو اغرو متچي ايچي حزبو غا تگنايچي بتام دس بلونيال باونت ام سو هابي كرنچم گزي عامت بوال ابو موست كا 10 አመት በኋላ ዋው በጣም ደጅም ጊዜ ነው ብዙ ነገር ተቀይሯል በጣም ደስ ያለኝ ዋው ቤተሰብን ይዘን የመጣ አክ ቤተሰብ ጋር የመጣ ሆን ባልቤቴም ሶስት ሴልጆቼም አብረው ነው ያሉት እነሱም በጣም እንጆ ያረጉ ነው በጣም ደስተኞች ናቸው በጣም የሚገርምህ እኔ ራሴ የቻናልህ በጣም ተከታታይ ነኝና አጠገቤ ቁጭ ብለህ ስታወራ የኔ ጤናንም አይኔ መሰለኝ አይደል አይ ነው ብዙዎችም ደው ማናንድ ጊዜ እዛ በጣም ደጅም ጊዜ ስለሚከታተሉኝ ሲያዩኝ በቃ ልክ ከዚህ ቀደም በአካል እንደሚያቆኝ አርገው ሰላም ይሉኝና አው እስኪለም ተቸግሮኝ ነበር አሁን ግን በጣም ደስ ይያለኝ በቃ ልክ እንደ ቤተሰብ እንደማገኝ ነው የሚሰማኝ እኔ ደስ ይሉኛል በጣም ስለያዩሽ የኔ ጤና ዩቲዩብ ቻናል ከሚጠቀሙ ሰዎች መካከለ አንዷ ነኝ እኔ ለሰዎችም ሪከመንድ አድርጌ ብዙ ሰዎች ተጠቅመው መስክረውልኝ ያውቃሉ በጤንነታቸው በሰውነታቸው በተለያየ መንገድ ማለት ነው እና ደግሞ የኛ ስለሆንክ በጌታ ወንድሜ ስለሆንክ ደግሞ የበለጠ ደስ ብሎኛል ዛሬ ስለሙያህም እናወራለን ስለመንፈሳዊ ህይወትም እናነሳለን ከጌታ ጋርና በጌታ ቤት ስላለህ ነገርም እናነሳለን ስንት አመት ሆነ እስኪ ወደ ውጪ ከወጣህና ወደ ሙያዊው ነገር ከመሄዳችን በፊት አው እንግዲህ አሁን ኦልሞስት 27 አመት በውጪ ዓለም ላይ አሳለፍኩት አው ዋው ጌታንም መታወቀው እዚህ ያለ ነው እዚህ ያለው ነው ያወቁት ጌታን እዚህ እንዴት ነበር ጌታን እዚህ እንግዲህ 4 ኪሎ የ ናሽራ ሳይንስ ተማሪ ነበርኩኝ እዛ ያለሁኝ ያው ወጣቶችም እዛን ቅስቀሳ ያደርጋሉና እዛው ጌታ መሰከሩልኝ እዛው ጌታን አገኘው ከዛ እዛው አሳደጉኝ የኢቫስም ይባል ደሞ ታቀያለሽ የስቱደንት ዩኒየን ሚኒስትሪ ነበር ሊደርሺፕ ምብራቸው ደሞ አሰለጠኑኝ ከዛ እዛው አገልግሎት ጀመርኩኝ እንደውም 5 ኪሎውን የኢንጂነሪንግ ፋኩልቲ የጠቅላላ የስቱደንት ባዲውን እዛ በሊደርሺፕ ታገለግል ነበር ከዛም ቆጣም በኋላ በግራጁዌት ፌሎሺፕ ደው እንደዚህ በሊደርሺፕ ውስጥ የእግዚአብሔርን ነገር ለማገልገል ተጋ ነበር በኋላ ያው እንግሊዝ ሀገር ለማስተማር እንደላገኘሁና እዛ ኮሌጅ አንድ አመት ተኩል ማትስና ፊዚክስ ኮሌጅ አስተማርኩኝ ባይ ዘ ዌይ ኦሪጂኔ የከምና ባና ያለበርኩኝ የሜካኒካል መሐንዲስ ነበርኩኝ ወዲያውን ያን ደጨረስኩኝ ወደ አሜሪካ ለመሄድ እንደላገኘሁ ከዛው ከእንግላንድ ራሴን ሳስስ ቆየሁ ከዛ ወደ ሌላ ፊልድ ውስጥ ለመግባት እንደላገኘሁ ማለት ነው እንግዲህ በአጠቃላይ ሰመሪው ይሄን ይመስላል እንደዚህ ሰው ዘመን እየቆጠረ ሲያወራ እድሜያት ገምቱ ይባላል እኔ ግን አልቻልኩኝም ያለመለመህ ጌታ መቼም ዶክተር እውነት ነው ገና 27 አመት ልጅ ነው የምትመስለው ካለው ቆጣ 27 አመት ይኑ ይልከ እንግዲህ አሁን ሰዎች እንግዲህ በቅርብ 50ኛ አመቴን ሳከብር ዋ እንግዲህ ያው በአብረን ከቻናሉ ጋር አብረን ሴሌብሬት እናደርጋለን እና በርግጥ እንደውም ኢላኩልሽ ፒክቸሮች ነበሩና እዛ ላይ አውዝ በጣም ብዙ ህመሙስ ላሳለፍኩኝ አውዝ ሉኪንግ ኦልድ ከዛ በኋላ ገና አሁን ይሄንን ለሰዎች ማስተምረውን ኢንስትሪሽን ሳይንስ ውስጥ ገባ በኋላ እድሜሽን ማዘግየት የሚቻልበት ነገር ውስጥ ሆነ እና ሞር ኢነርጂ ኖርሻል አክቲቭ ነኝ ከመቼም ጊዜ በላይ አምሮም ክሊር ነውና
ብዙ ሰዎችም ለመርዳትም በእውነት እድልና አጋጣሚ አገኘው እንዳለብህ የሥራ ጫና በጣም ብዙ ነገር ላይ ተሰማራው በዚህም ላይ መጽሐፍት እየጻፍክ ነው የተለያዩ እንደዚህ በዚሁ በጤና ጉዳይ በጤና ማመጋገብ ሥርዓት ጉዳይ ሴሚናሮችን ትይዛለህ በዌብሳይቶች ላይ በዩቲዩብ ቻናል በተለያየ ቦታ ላይ ታስተምራለህ ብዙ ኃላፊነቶችህን ራስህ ተዘረዝራለህ እኔ በስተውብኛል ለመሸምደድ ራስህ አይ ነው አይ ነው እንግዲህ ምንድነው አሁንም ሥራ በመሥራ ቤት የክሊኒክ ዳይሬክተር ነኝ እንግዲህ ያ ራስህን ቻለ ቢዝነስ አስፔክት ቱን ራን ማድረግ በስሬ ወደ 15 ሚሊዮን ሰራተኞች አሉ እነሱን ማኔጅ ማድረግ በርግጥ ከስሬ ማንድ አለቃለች ግን እሷ ደግሞ ይቀሩትን ራን ታርግልኛል በተረፈ ግን ሁሉን ነገር አናላይዝ ማድረጉን እኔ ነው ነምበር ይመጣል ከሴንትራል ኦፊስ ያን ነገር ፖሊሲ ፕላኑን ሁሉ መቅረጽ በሎካል ደረጃም በአገርጃም ያላቸውን ነገር ማራመድ አለ በተረፈ ደግሞ እዛው ክሊኒክ ደግሞ ያው እንደምታቂ በሽተኞች ደግሞ ይመጣሉ የምዳይት ህክምናው ምን እንዳለ ሆኖ ማለት ነውና ኮንሰልት አድርጋለሽ ክሮቶሮች ጋር ተነጋግረሽ ከኢንሹራንሶች ጋር ተነጋግረሽ ቀኔ ራሱ ቢዚ ነው በምን ሰዓት ምን መስራት አለብኝ ለሻሽን ካሳመንሽ በዛ መልኩ ያን ማከሪቻል የቤት ደሞ የሶስት ልጆች አባት ነኝ እንደገናም ደሞ ባለተዳርም ነኝ ቤተሰብ ደሞ ይፈልጉሻል እነነሱም ቸርችም ደሞ እንደዚሁ አገለግላለሁ እንደገናም ደሞ አንድ ጊዜም እግዚአብሔር በሰጠኝ ደሞ ፕላትፎርም በራሴ የዳንኤል ዮሐንስ ሚኒስትሪ ላይ ደሞ እግዚአብሔርን ቃል ሼር አደርጋለሁ ውስጥሻን ነገር ከተቀመጠ አልችልም አትይም የእግዚአብሔር ጸጋ ነው የሚረዳሽና ኢቭን ራሱ ሙያውን ከኢንጂነሪንግ ወደ ህክምና መቀየር completely አዲስ የሆነ environment ነው እና የእግዚአብሔር እርዳታ ነው ይላልው እና አንድ ጊዜ ያው የእግዚአብሔር እርዳታና የእግዚአብሔር መንፈስ በውስጥሽ መስራት ሲጀምር በጥበብ በማስተዋል በእውቀት ሁሉ ኢላይት ያርግሻል ያው ምንም እግዚአብሔር ቃል እንደሚናገረው ጸጋውን በጥበብም በአይምሮማ በዛልን ሲል እኔ literally ነው ወስደው በልብሽ የገባው የእግዚአብሔር ፍቅር ደግሞ ፕራክቲካል በሆነ መንገድ መገለጽ ስላለበት ለምን በኔ ህይወት የሆነውን ነገር ለምን እንደው ደሞ ሌሎችም አላሰለፈው በሚል ምንም እንኳን ዋጋ ቢያስከፍልም አንድ አሁን ለምሳሌ የ15 ደቂቃ ቪዲዮ ለማዘጋጀት ቢያንስ የ4 ሰዓት ይፈጅብሻል ምክንያቱም ኢንፎርሜሽኑ የክምና ነው የምትናገሪውን ነገር ማወቅ አለብሽ ፕላስ ደሞ የምትናገሪያት ያንዳንዱ ስቴትመንት ደሞ ስኩትናይዝ ትደረጋለች ስለዚህ ያንን ባካፕ የሚያደርግ ሪሰርች ምን አለበት እና አሁን ለምሳሌ እና በክምና በኋላ ማየው ሆኑ ቪዲዮችን ሲያዩ ያንዳንዱ አቃል ከምን ዲፕስት ሪሰርች ጋር የተገናኘ እንደሆነ they can assess ማድረግ ይችላሉና ይሄ የመዳይት ህክምና ወጪ ደግሞ የኒትሪሽን ቴራፒ ወይ ደግሞ የምግብ ህክምና ውስጥ ደግሞ ለገብቶ በዛ ነገር በጣም ለአምስት ያመት ያክል ህክምና ውስጥ ካሳለፍኩት በላይ በዚህ ምርምር ሳደርግ ነበርና ራሴን አትርፌ ለምን ደግሞ ታዲያ የቀረውን ደግሞ ህዝብን አተን በሚል ነው እንግዲህ በዚህ መንኩታ ጥቅ የተነሳሁት ያው ግዝምችም ያው እንደምታቂው ገና ሁለት አመት ከጀመርኩኝ አሁን ቻናሉ ላይ ኦልሞስት ከኦልሞስት አሁን ግማሽ ሚሊዮን ሰዎች ሊሆኑ ነው አሁን ሰብስክራይብ አድርገው ተጠቃሚ ይሆናልና ኢምፓክቱን ሳየው አንዳንድ ጊዜ ኮሜንት ውስጥ አነብ በቃ አምባሽ ይመጣል እንደ ትልቅ ፕሪቪሌጅ አድርጌ ነው ሞስተውና ይሄ ነው እንግዲህ ብዙ ሳላ በዛብሽ ይሄ ነው ያለኝ ፓሽን ህይወታችን ላይ ብዙ ጊዜ የሚፈጠሩ ችግሮች የባላንስ እጦት ችግሮች ናቸው ይላሉና ነገሮችን ባላንስ አናደርግም ብዙ ጊዜ አንዳንዴ ሁሉ ነገር ፊዚካሊ ይመስለናል ሌላ ጊዜ ደግሞ ሁሉ ነገር መንፈሳዊ ይመስለናል እግዚአብሔር ግን መንፈሳዊን ሰዎች ሆነን በፊዚካል ዓለም ውስጥ እንድንኖር የተፈጠረን ስለሆነ እንደዛ አድርጎ ስለፈጠረን ሁለቱንም ባላንስ አድርገን መኖር ይጣበቀብናልና አንተ አሁን በመንፈሳዊ ነገርም እድሉን አግኝቼ ደግሞ ከመጣህ በኋላ ስታስተምር ቁጭ ብዬ ተምሬ በጣም ተባርኬ በጣም መንፈሳዊ ሰው ነህ በጣም የእምነት ሰው ነህ የእግዚአብሔርን ጸጋ በጣም የምትታመን ሰው ነህ at the same time ደግሞ ለሰውነትህ ለቦዲ ማድረግ ያለብህን ነገርም የምታደርግ ሌሎችም እንዲያደርጉ የምትመክር ሰው ነህ መንፈሳዊነት ቦዲያችንን ችላ እንድንል የሚያደርግ ነገር እንዳልሆነ ፊዚካል ነገራችንን መጠበቅ ደግሞ መንፈሳዊነትንም የሚያስጥል እንዳልሆነ ነው ካንተ የተመለከትኩትና የእግዚአብሔር ጸጋ ለሁላችንም ተለቋል ለምሳሌ ይሄንን ቃለ መጠይቅ ለማድረግ ተቀጣጥረን መንገር ተዘግቶ ተማረፍድ ብለ 45 ደቂቃ ቀድመህ ነው የተገኘው የራሳችንም ውሳኔ አስፈላጊ ነው ለልህ ነውና ወደዚህ የማስተማር የመጥቀም ነገር ያስገባህ የራስህ መስከረነት እንዳለ ጫፍጫፉን ቀድመም ተናግራል ከሌሎችም ቦታዎች ሰምቻለሁና እንደዚህ በበሽታ ውስጥ ነበርኩኝ ብለሃል ወደዚህ ጀርኒ ከመግባትህ በፊት ምን ይመስል ነበር ያ ጊዜ ዶክተር እንግዲህ ምንድነው ልክ በጣም እኮ የሚገርም ነው 5 አመት ወይስ 6 አመት ይችላልሽ ህክምና ትምህርት የገብቼ ጨርሽ የምናይት ህክምና ትምህርት ጨርሼ የመጨረሻ አመት ላይ ሮቴሽን አለ ማክሊካ ሳይቶች ተመደብና ትሰራለሽ ያለ ማድረግ
በጣም ሄቪ ዲቲ የሆነ ምርመራ ይደረግልሻል ጤነኛ መሆንሽ ማለት ነው እና ሪዛልቱ ሲመጣ ዶክተሬ ያያየኝ ተርናግቷል በጣም እና አንደኛ አልትራሳውንድ ተነስቶ ነበር ጉበቴ እና ጉበታውን የራሱ ቅርጽ አለው ሳየው በቃ በስብ ተጠቅልሏል እንደዛ ሲሆን ደግሞ ይሄ ነን አልኮሆሊክ ፋቲ ዲዚዝ ይባላል ይሄ የሰባማ ጉበት ማለት ነው እሱ ማለት አሁን ብዙ የሰዎች ጉበታቸውን ፌል እንዲያርግ የሚያርግ ሆነ ነውና ልክ አልኮል 20 አመት እንደጠጣ ሰው ፌል ያረገ ነበር ማለት ነውና የሊቨር ኢንዛይሙ ራሱ ከልክ በላይ ከመጀመሪያው ባውንደሪ 5 ጥፍ ነበር ከመጨረሻው ማለት ነውና በሙሉ ብለድ ፕሬሸሬ ኦልሞስት ወደ 140 በ110 ነበር ማለት በዛ እድሜ ኢማጂን ገና በዛ ጊዜ ደግሞ ጉልበቴ ላይ አርትራይት ራሱ ጀምሮ ነበር ሰውነቴ ላይ ኢንፍላሜሽን ማርከሮች ሁሉ ያሳዩ ነበርና ማይ ጋድ እሱ ራሱ ደንቀጠበጠ ሰዎችን ለመርዳት ህክምና ትምህርት ገብቼ የተማርኩኝ ራሴን መርዳት ካቻልኩ ምንድነው ችግሩ አልኩና እስካሁን የተማርኩትን ነገር በሙሉ አፕላይ ለማድረግ ሞከርኩ መፍትሄው ነው ያገኘሁት እስከደረስኩበት እዛን ጊዜ ደረስኩበት በመዳኒት እነዚህን ነገሮችን ሜንቴን ማድረግ ነው ስለዚህ መቼም አሁን ዶክተሮችም የሆነ ያውቃሉ ፋርማሲስቶችም ያውቃሉ የትኛውም ህክምና አንድን በሽታ እንደው ካልጋ ተነስተሽ ራስ እንድትይጂ ማኔጅመንት አሪ ምርዳሽ እንጂ በሽታውን ከውስጥ ነቅሎ አያወጣው ዳያቤቲክ ነው በተመለከች አሁን ዳያቤቲክ ሲለካ ኦልሞስት ቦርደር ላይን አልፎ ክሊኒካሊ ዳያቤቲክ ነበርኩ በቃ ስኳሬ ጠዋት ላይ ከሚገባው በላይ ከ135 በላይ ነበር A1C ሲለኩት ከ6.5 በላይ ነበር እና ተቀላላ ምን ቢል እንገርሽ በሰው በዚያው በዚህ በሞደርን ሶሳይቲ ያለው በሽታ ሁሉ ውስጥ የተከማይቶ ነበር it was so one plus ደሞ i was overweight almost 215 ፓውንድ ነበርኩኝ ያ ሁሉ ከደሽክም የምንቀሳቀሰው ከልክሽ ጋር መራወራት አልችልም ዳገስ ወጣ ልቤ ደክመኛል እና ደሞ አየሽ ጉበቴ በጣም በፋስላበጠ ባንድ በኩስተኝ ሳምባሽ ስለሚጫን በቂ ኦክሲጅን ስለማታገኚ ስሊፕ አፕኒያም ነበርብኝ አንድ ወቅት ላይ አንድ መጽሐፍ እንዳጋጣሚ እግዚአብሔር ነገር ሆኖ ስለ ንስሽም መጽሐፍ ነው ሱማን በጀመርኩና አሁን ትልቅ ጥያቄ ጠየቅኩኝ ይሄ ሁሉ ነገር መሰረት የሚይዘው ምንድነው ከምን በላው ገርጋ ከሆነ ከቅስቀሳሽ ጋር ተገናኘ ከሆነ why not ኦኬ እኛ መሐላ ሲያስገቡን መድኃኒት ሰዎች ከማዘዝ በፊትና ሪኮመንድ ከማድረግ በፊት ከመድኃኒት ውጪ በሽተኛው ሌላ አማራጭን መጠቀሙን እርግጠኛ እንዲሆን አረጋለሁ ብለን ቃል ይገባል ስለዚህ ለምንድነው እዚህ ላይ ያተኩረን መጀመሪያ መስራት የሌለብን ለምንድነው ቀጥታ ወደ መንዳይ ሰዎች እንዲሄዱ እናረጋቸው መፍትሄ ይያለ አሁን ሳስበው ኦኬ መጀመሪያ ብልጭ አለኛ መጻፍን ቤት ሲጨርስ እንዴ ወደ አፍ የሚገባን ምግብ ከገባ በኋላ ደምሽ ከተቀላቀለ በኋላ በመዳኒት ኃይል አባረሬ በተገኘው የሰውነትሽ ካዝና ፋሲሉስ ከመጣራቀመው መጀመሪያውኑ ጣጣይ ፍጥርብኝ ምግብ ለይቼ ለሞዳፊ አላስገባው ነጃሪ በቃ አላገላበጥኩ በአለም ደረጃ የተሰራው ሪሰርች በሙሉ ትግስት አስተራጭ ነው አስጨራሽ ነው ለሁለት አመት ተኩል በማገኛት ቀዳዳ ሁሉ በቃ የተደረገው ሪሰርች ሁሉ ያጠናሁኝ በኋላ ላይ ጥቅላል በቃ ፍንጫጥሩ ሲገባሻል በቃ ይሄን ራሴ ላይ አፕላይ ማድረግ ጀመርኩኝ ቀስ ይያልኩኝ ላይፌን ያስተካከልኩ ገባ ሾካል አረኩም ሰውነቴን ሳይታወቀኝ ከዛ ከበሽተኝነት ቀስ ይያለ ወደ ጤና ማለት መጣ ልክ ኤግዛክት በ9 ወር ላይ almost ወደ 25 ፓውንድ ሉዝ አረኩኝ ዋው ከዛ የደሜ የደም ብዛቴ ኮምፕሊት ዲሳፒር አደረገ መድኃኒቱ ቆመ እንደገናም የስኳሩም ኮምፕሊት ዲሳፒር አደረገ እና ዶክተር ገርሞት ምን ነክቶ ነው አለ አይ ቶልድ ሂም አየ ዘሜዲካል ስኩል አንድ ሴሚስተር እንኳን ኒውትሪሽን አላስተማሩ ነው ግን የሁሉ ነገር ቁልፍ እዚህ ነው ይሄንን ነገር እየበላሁ ነው ቤታመንኩት አሁን ግን ራሴን ፊክስ አረኩ ዋው ይሄ ነው እንግዲህ ያለው ፓዝ ዴና ሆን በግል ህይወቴ ያልኩህን በኋላ ስለዚህ ለምን ታር በሽተኞች ክሊኒክ የሚመጡት በሽተኞችን ለምን እንደሆነ ይሄን ነገር ማላሳጠቃቸው ምክንያቱም አንደኛ ህጉ ራስ ፍቅድልኛል መዳኒት ለነሱ ሰጀስ ከማድረግ በፊት በመዳኒት ህክምና ያልሆነ ላይፍስታይል ቼንጅ በማድረግ አንዱም ደግሞ የኒውትሪሽን ወይ ደግሞ የምግብ አበላል ዘይቤን በመቀየር ወደ ጤና ካም መግባት እንደሚችሉ አንድ ሰው ነበር በ10 ዩኒት ኢንሱሊን ጀምሮ 6 ወር ባልሞላው ጊዜ ውስጥ 100 ዩኒት መጣ ማጅን ሰውነትሽ በተፈጥሮ ጤናማ ሰው በ24 ሰዓት ውስጥ 25 ዩኒት ማምረት ያለበት እሱ ግን አራት ጥፍ ቤት አክሎ መጣ በ6 ወር ውስጥ
አሁን ኦኬ ኢንሱሊኑ ስኳሩን ተቋጥሮለታል ግን የበሽታው ነገር ግን ስር እየሰደደ ቀስ ይያለ የገደለው ነው እንጂ እኛ ስኳሩ ያይ ነው ግን የዛ በሽታ ምንጩ ስኳሩ አለበረም ያን ስኳር ከፍ እንዲል ያደረገው የተሰበረ ሲስተም አለ እሱ መጠገናለበት እሱ ደግሞ በነሱሽና ላይፍስታይል ነውና ከስጨስ ያይ አንተ ታማል እንዴ አላለም እኔ እንደውም እኔ አታይ እኔ ቆዳይን ቫይብራንሲ ንቃቴን አታይ አንተ ያርከው ነገር ለኔ ፍጠኛለ ይሄ ሰው እንግዲህ ትልቅ ኦፊሻል ሲዮ ነበር ሪታየር አርጎ ቢዝነሱ እየተሰማራ ነው እነሄ ጤናው ነገር ናላውን አዙሮት በቃ ኢንሱሊን መውጋት የነገር መጨረሻ ነው ብሎ ያደረገ ነው በኋላ ይኖሉ ሚስተር እኔ ጋር የሚኖረው 30 ደቂቃ ኮንሰልቴሽን በሙሉ የኢንተራፒ ኮንሰልቴሽን ማድረግ ጀመርን 7 ወር ባልሞላ ጊዜ ውስጥ እሱ እንደውም 110 ፓውንድ ቀንሶ ስፖርተኛ ሆኖ መዳነቱን በሙሉ አቆሞ ዶክተሩ ሁሉ ጤና ቢል ኦፍ ክራን ሰጥቶት መጣ ከዛ አንድ ይያሉ ሶስት ይያሉ ስለዚህ እንዴ የዚህ ሀገር ሰዎች የአሜሪካ ሰዎች እንደዚህ የሚጠቀሙ ከሆነ ህዝብንስ ደግሞ ለምን ደግሞ አልጠቀሙ አሁን ከባዱ ፈተና ምንድነው ትጂ ይሄንን ውስብስብ የሆነ ሳይንስ አውርደሽ ከእንግሊዝኛ ወደ አማርኛ መጀመር መተርጎም ይጠይቃል አጣፍተሽና አቅለሽ ማውራት ደግሞ እሱን ይቻላል ስለዚህ ከባድ ጸሎት ማድረግ ነበረብኝ እግዚአብሔርን ያስለመደኝ አሁን ቀስ ቀስ ይያልኩኝ አሁን የጎበስኩ አሁን ሰዎች መልእክቴ የገባቸው ላይፋቸው የተቀየረ መጣን በጣም ይሄ ነው እንግዲህ ያለው ጥቅላላ ነገር በግሌም የሆነ ነገርና it's just amazing በእውነት ነው እንግዲህ ይሄ ችግር ሲያጋጥመ እነዚህ በሽታዎች ሁሉ ሲገኙበ አንተ አማኝ ነበርክ አዎ ሱስ ውስጥም አልነበርክም እንዳልከው የመጠጥ የምናምን ነገርም አይደለም ይሄ just ምግብ ነው እንደዛ ያደረገው በቃ ኖርማል ምግብ ሁላችንም እንደምንመገበው አንድስት ነገር የሰማሁት ነገር አለ ምግብን እንደ መዳኒት ካልወሰድ ነው መዳኒትን እንደ ምግብ እንወስዳለን የሚል ነገርና እንዴት ነው ምግብን እንደ መዳኒት መውሰድ የምንችለው እሱ እንግዲህ ልሽ አሁን ትልቁ ነገር ሁለት የሂሳብ ስሌቶች ናቸው ያሉት አንደኛ ከዚህ ራሱበትም በዚህ በምግብ ኢንዱስትሪ ውስጥ the last 70 years ይነገሩ የነበሩት ትክክል ተደርጎ ይነገሩ የነበሩት ኢቭን ብዙ ሳይንቲስቶችም እናውቃለን ብለው ያቀረቡን ዳታ ነበር እስከዛሬ 40 አመት ድረስ ቻሌንጅ ሆኖ ያቀም ነበር እንግዲህ ወደ ኋላ መልሽ ሳይሽ ማለት ነው እና አሁን ለምሳሌ እስከ ቅርብ ጊዜ ድረስ ቶሎ ቶሎ መብላት የሰውነትን ብለድ ግሉኮስ እንዳይወርድ እንዳጋረም ዌይት ኪፕ ለማድረግ ጤና ሆኖ ለመኖር ይጠቅማል ብለው ሰው ሁሉ በቃ ቃራም ይሆነ የዛሬ 50 አመት ማንንም ሰው ጠይቂ ባለም ደረጃ ነው ልሽ የትኛውም ካልቸር ብትጂ በዛ ቢባል በቀን 3 ነው ይበሉት አሁን ይሄ ስናኩ መቆያው የተባለ በቁርስና በመሳ መካከል አንድ ገባች በመሳና በራት መካከል አንድ ገባች ወኋላ ደግሞ ከመተኛው ፊት ደግሞ ሌት ናይት ደግሞ ስናክ ይባላል ገባሁን በቀን 6 ጊዜ ይባላል እሱ አሁን አንድ የመጀመሪያው በአለም ላይ ከፍተኛ የሆነ ኦቢሲቲ ክራይሲስ እና የዚ የዳያቤቲክ ከከፍተኛ መንገ ማሰራት አንዱ ትልቁ ምክንያት ነው እሱ ነው ሌላው ደግሞ የዛሬ ላይ 56 አመት አካባቢ በአይ ቲንክ ጅማሬው በእንግሊዝ ሀገር ነውና ከዛም ደግሞ የአሜሪካ ሳይንቲስቶችም ተቀበሉትና ምንም ይነገር መጣ አሁን ሰውነት የልብ በሽታም ቢሆን ዳያቤቲክስም ቢሆን ውፍረትም ቢሆን ከፋት ጋር የተገናኘ ነው የሚል ነገር በሰፋ ስለዚህ ፋት ነምበር 1 ጠላ ተባለ አሁን ፋትን ካወጡ ደግሞ በሌላ ነገር መተካት አለባቸው አሱ በመተኩት በካርቦሃይድሬት አሁን 3 አይነት የማይክሮኒትሪም እንላቸው ቻናሉ ላይ በደንብ ስለማስተምር ተመልካቾች ሄዶ በደንብ ግንዛሜ እንችላለን ግን ነገሩን የተሟላ ለማድረግ ካርቦሃይድሬት አሁን ካርቦሃይድሬት አለ ፋት አለ ፕሮቲን አለ እነዚህ አሁን ማይክሮኒትሪንት እንላቸው ወይ ደግሞ ዋና እንደመገባችን ነገሮች ናቸው ሰውነታችን አስፈላጊ ይሆነው ከነዚህ አሁን ካርቦሃይድሬት ለሰውነትሽ ኢሴንሻል አይደለም ሳበይ እስከ ወዳኛ መኖር ትችያለሽ ሰውነትሽ ራሱ ፋቱን ያቀልጦ በጣጥቆ ቀይሮ ግሉኮስ ወይ ደግሞ ስኳር ማምረት ይችላል ሰውነት ስለዚህ ግዴታ ያኛው አያስፈልግም ሌላው ያለ ፋት መኖር አይቻለም ኢሴንሻል ፋት የተባለ ምንድነው ከውጪ ስለማታገኚ ሰውነትሽ ስለማያመርተው በግዴታ ከውጪ በምግብ መልኩ መግባት አለበት ሌላው ደግሞ ፕሮቲን ነው ፕሮቲን አሁን ኦርጋኖችሽ ሁሉ የተለያየ ኢንዛይምሽ ሁሉ ለሰውነት ዋና ሰርቫይቫል የሚጠቅሙ ነገሮች ሁሉ መስሪያ ፕሮቲን ነው ያ ትንሹ አሚኖ አሲድ ነው ወደ 24 አይነት አለ የቀረው በመሆኑ ሰውነት ያመጣ 9ዋን ግን ማምረት ስለማይችል እሱን ከውጪ ነው የምናገኘው እነዚህ ለዚህ ነው ኢሴንሻል አሚኖ አሲድ እንላቸው ስለዚህ አሁን ያንን ፋት ካስወጡ በኋላ ምን አስገቡ ይሄን ካርቦሃይድሬቱን ስኳሩን ምናምኑን በሙሉ ገባ ሰው ሁሉ ያንተካ አባባራው ስደት ይልከ እንትን አትክልትና ፍራፍሬ ይባላል ካርቦሃይድሬት ስፔስ ይሄ የገብስ እስከሆነ ድረስ ፉልስ እስከሆነ ድረስ ይተባለ ሰው ሁሉ ያንን ደሞ ምን ያርጉልሻል ኢቭን አሁን ገብሱ ራሱ ፋብሪካ ውስጥ ይገባል ከውስጡ ያለውን ፕሮቲን ያወጣል ከላይ ያለውን ሼሉን ራሱ ያወጣል ቫይታሚኑን ውስጥ ያወጣል ሚነራሉን ያወጣል እዛ ውስጥ አሁን ብዙ አይን ለሰውነት የሚያስፈልጉ ማነት አሉበት ያን ያወጡና ቀፎውን ብቻ ላይክ ስኳሩን ብቻ
يا من دنا عندنا غوتراوس ياسكاموتو عارجب ودم جملكم تكيرو دمو شيلف لايف لايكر ما سلازي وين وين نو الناس واتراوش داتشو سكويتوس كتشلاجوس غير لباتشو غين بس يوت لي امتا طاطا شكر نو سلازي هون يولش بطام لما ساتر اون اني يا مدايتك منا ما بالو عند ما هوني دمو يا بين مانجمنت ثيرابيست ني مالت سبيشاليست ني سلازي نزي اوبيد يبالو الله لمثال اوكسيكودون هيدروكودون هيدرومورفوم يبالو سوج سيرجري كوسدو بوحالا يميوسدواچو كبادي هوني يا بين مانجمنت ودي يا همم قوتات مدازوش عارف انزان ك30 قم بلا ندي وسطو انفقدلاچو كهونه يزان نغر اديكتد يهونونا اندوم دراغ اديكشنز لو ليغبو يشلال سلازي يا انداي هون يانن قس يان يمنارغبت وينال اهوني كرمشال باهونو طنات مسرت اندوم تمساساي دوبامين سنتر ميبالال لك سو باوبيود اديت اندمي هونو اهو اندزيو كاربوهيدريت نا سكر يان دوبامين سنترشن نو اكسايت ميارغونا سو اهو انزي ربوت ادل ميبلاو جست يا نغر بقى ساعتو سيمطا يا نغر اكسايتد يوننا لكام بونا سوسي زوت راسو اندميامو يا نغر يميطيق فلاغوتالنا سو كرهابونا ايه النغر ابو يامساقلوه سلازي بزا مكنيات بقى اندزي ياله قسقس ياله سوتشو كل بشتي يامارك جمرو አሁን በቅርቡ እንግዲህ ለሙገይዛ 20 አመት እኮ አልሞላው አዲስ እስጭ ነው መጣው ይሄ ነገር ሰዎችን ያጠፋ ነው ስለዚህ ምንድነው አሁን ስለዚህ ትልቁ ጥላታችን ፋትም አይደለም ፕሮቲንም አይደለም ትልቁ ጥላታችን ካርቦሃይድሬት ነው ዋው ስለዚህ እሱ ለሰውነት አስፈላጊ ካልሆነ ይሄን ሁሉ በሽታ ሸምቶ መጣ ከሆነ ለምን ቀስ ይያ ሰውነታችን ሳናስጨንቅ እየቀነሰና መጣ እንግዲህ ተመልከች የካርቦሃይድሬትን ካፊስ ጀምሮ እስከ ታች ድረስ ለማስተናገድ ወደ 21 የሚሆኑ ኢንዛይሞች ሰውነት ያመርታል ያለ ማምረት ደግሞ ጂኒሽ ውስጥ ገብቶ ነው ያ ነገር ኢንዛይሙ የሚሰራው ከፕሮቲን ስለዚህ ቤዚክሊ የምትበየው ምግብ በአጠቃላይ አይደለም ሰውነትሽን መግባት ቀርቶ ጂኒሽ ራሱ እንዲነቃ ያርቀዋል ስለዚህ ለረጅም አመት አንድን ፋትን ያስወጣሽ በስኳር የተካሽ ይኖርሽበትን ያንን አይነት የሰውነት ዘይቤ ወይ ደግሞ ሲስተም ቀስ ያስለውጣሽ በሰውነትሽ ላይ ተጠራቀመው ፋት ያቀለጠ ከውጪ የሚያስገቢውን ኳሊቲ የሆነ ፋት እየተጠቀመ ያንን እንደ አማራጭ ኃይል አርጎ መጠቀም ደግሞ አዲስ የሆነውን ነገር እስከዛሬ አይተውትም አያቆም የክብና ባማዎቹም ሪሰርቸሮቹም አሁን ነው እንደ አዲስ መብቀል ጀመረው እኔ በቃ ዲፕ ዳይቭ ገባው አየው ተመራመርኩ አሁን ስለዚህ ማስተካከል አለብኝ የማይረባ ፋት አለ የሚረባ ፋት አለ ስለዚህ እሱን ያው በጥልቀት ስላስተማር ቻናሉ ላይ መካተል ይችላሉ ያንን ውሳኔ ያረኩኝ ከዛ የካርቦሃይድሬቱን መጠን ቀስ ይያልኩ እየቀነስኩ እየመጸቅ በ24 ሰዓት ውስጥ የሚያስፈልገኝ ካርቦሃይድሬት ከ30 እስከ 50 ግራም ነው አለቀ እንደዛ ደግሞ መፈልጋቸው ካርቦሃይድሬት ከታ ገናገኛል ስነ ደግሞ በአሁን በአሜሪካ በዚህ ማውንት ገበያ ያያየው ነው በተዛወርኩኝ ኦልሞስት ወደ 26 የሚሆኑ አትክልቶች አሉ ለሰውነትሽ ግንባታ የሚጠቅሙ አትክልት ደግሞ ካርቦሃይድሬት ቢኖረው ከሴሉሎስ ከሚባል ካርቦሃይድሬት ጋር ብሮ ስለሚመጣ ወደ ሰውነትሽ ላይ ባንዴ ከፍ አድርጎ ዝብሽ ስኳር ከፍ ስለማያደርገው ቀስ ይላል ይመጣጣው ማለት ነው አይደል አሁን አንጀትሽን ብትፈጪው ያ አንድ ኳስ ሜዳ ያክረጭም ነው ስለዚህ ያን ስካልፍ ድረስ ሰውነትሽን ሾክ ያደርገው ስለዚህ እኔ መጠቀመው ካርቦሃይድሬትን መጠቀም ካለብኝ ከቬጂቴብል የሚገኘው ነው እንደገና ይቀርው ደግሞ ሴሉሎስ የሚባለው ካርቦሃይድሬት ደግሞ አንጀትሽ ውስጥ ወደ ትሪሊየን የሚሆኑ ባክቴሪያዎች አሉ። እነዛውን ወደ 8 አይነት ኢንዛይሞችና ወደ 8 አይነት ወደ 3 4 አይነት ቫይታሚኖች ያመርቱልሻል። ለሰውነትሽ ኢሚዩን ሲስተም ትልቅ ሚና ይጫወታሉ። ለነሱ ምግብነት ይውላል። አይስተዚ ካንጀት ስቴንነት ሁሉ ነገር ተስተካክለ ይመጣ ማለት ነውና ስለዚህ አሁን የማይሆንን ምግብ በልተሽ ወደ በሽታ ከመሄድ የሚሆነውን ምግብ ለሰውነትሽ እጅግ የሚያስፈልገው ወደ ጤና የሚወስድሽ ምግብ ምርጫ በማድረግ ከውስጥ ወደ ውጪ ይሁትሽ ማሽሻል ትቻለሽ ማለት ነው ይሄ ነው አሁን ትልቁ አስገራሚ ነገር ስለዚህ እዚህ ላይ ነው ስለዚህ ምግብ ዝም ብለን በልተን ኃይል ለመስጠት ሳይሆን ሰውነታችንን ኢንዛይም ሲስተም ከማንቀሳቀስም ባለፈ ቤዚካሊ ጂኒሽ ራሱ እንዲገለጥ ያደርጋል አሁን ለምሳሌ አንድ ሰው አባቴ ዳያቤቲክ አለበትና ከዘር ይተላለፋል ኡነት ነው ኡነት የሚያደርገው ግን ኢንቫይሮንመንት ነው ሰርከምስታንስ ምን ነው ሰርከምስታንስ ስኳር መትመግቢ ከሆነ ታሽጎ የተቀመጠው ጂን ከፈትና ያንን የሰጠሽው ምግብ ለማስተናገድ የሚሆን ኢንዛይም ማመረት አለበት ያ ነው እንግዲህ የተቀጣጠለ ስኳሩ ከቁጥር ስለዚህ አሁን አንድ ሰው ዳያቤቲክ በሽተኛ ለመሆን በ24 ሰዓት ውስጥ አሁን ቢያንስ የ6 አመት ታሪክ አለው ዋው ቀስ በቀስ ነው የሚገነባው ሰውነትሽ የሚቻለውን ያክል ይታገልና በኋላ ላይ ሲስተም ብሬክ ያደርጋል
ለዚህ አሁን እኛ ዲል የምናረጋው ወደዚህ በሽታ ያመጣንን የሰውነታችንን ፕሮሰስ እሱን ሪቨርስ ማድረግ ወይ መቀልበስ እንጂ ስኳሩ ቀነሰ አልቀነሰ በሽታው ለምሳሌ ስኳር በሽታ ይባል እንጂ መሰረቱ ራሱ ስኳር በሽታ አይደለም። አይሽ ከኋላ ያለው ነገር አለ። አሁን ለምሳሌ እኔ ጋር ያሉ ክላይንቶች ይመጣሉ አይደል? መተው ወደ 18 የሚሆኑ ባዮሎጂካል ማርከር ምላቸው አሉ። አንድ ሰው ሙሉ ጤነኛ ነው ለመባል ብቁ የሚያረጋው እሱን አሁን በደንብ አርከን አሰስ እናረጋለን። ከዛ በኋላ እንግዲህ ለውጡ ማየት ይቻላል። እንዳልኩሽ ብዙ እነዚህ 18 የሚሆኑ ፓራሜትሮች አንድ ሰው ጤነኛ ነው። ስለዚህ ያ ማለት አንዱ ሶስት ብቻ ናቸው ስለስኳር ማወቅ መፈልጋቸው። በተረፈ ኢንሱሊን ሌቭልሽን ማንም ሰው አይለካውም። ኢንፍላሜሽን ሌቭልሽን ማንም ሰው አይለካውም። በአጠቃላይ የሰውነትሽን የኮሌስትሮል ፕሮዳክሽን መጠኑ ሬቱን ማንም አይለካውም። የትኛው አይነት ኮሌስትሮል የጨመረ ይሁን የትኛው የቀነሰ ይሁን ምንም ያንን ዲፕ ገብቶ አይለኩልሽም። አሁን ግን ክላይንቶች ሲመጡ ዶክተሮቻቸው ከነምክንያቱ ከነሪሰርቹስ ለምነግራቸው ምንም እንኳን ፕሮቶኮላቸው ላይ ባይኖርም ኢንሹራንሳቸው እስከሸፈነው ድረስ ቴስት ያደርጉልኛል። ለነሱም ትልቅ ኤክስፒሪንስ ይሆንላቸዋል። ዋው ዘመናዊነቱ በራሱ ደግሞ ያመጣው እንትንም ያለ ይመስለኛል። አሁን ምክንያቱም አያቶቻችን እና አባቶቻችን የፌስ ማደርጉትን ችግር ነው አሁን ዛሬ የ9 10 11 አመት ልጆች ያጋጠማቸው ያለውና ያስደነግጣል። አሁን እኛ ሀገር ራሱ እንደው ምልህ እኛ ሀገር ኦርጋኒክ ነገር የማግኘት እድላችን በጣም ሰፊ ነው። ያው ወደ ከተማው አሁን ብዙም ኦርጋኒክ ነው ለማለት እርግጠኛ ለመሆን ብንቸገርም ግን relatively ከናንተ ይልቅ እኛ ጋር ኦርጋኒክ ነገር የማግኘት ነገር አለ። እንደዛም ሆኖ ግን አሁን በእኛ ሀገር ደረጃ ራሱ በቅርብ ቀን የሆነ ቦታ ላይ ኢትዮጵያ አራተኛ ናት ምናምን አምስተኛ በስኳር በሽታ ተጠቂነት የሚል ነገር አየሁኝና በራሱ ዘመናዊነት ሆኖ ችግር ላይ የጣለን ወይንስ ያ አመጋገባችን ነገር ነው ምንድነው? አሁን ይሄውን ለምሳሌ አሁን አይተሽ እንደሆነ እኛም በካልቸራል ምግባችን አሁን ዳቦና እንጀራ መቼም ሁሌ ከምግብ ጋር እናነሳዋለን ልንመገባለን። እና አሁን ደግሞ እንጀራው ራሱ ደግሞ ጤፉን ከማድረግ ደግሞ ያልፉና ገብስ ይጨምሩበታል ራይስ ይጨምሩበታል። ይሄ እንግዲህ ምንድነው መሰልጠንም ጋር የተገናኘ ይሁን ወይ ደግሞ የእንጀራውንም ጥራት ለመጨመር ይሁን ወት ለመጨመር አሁን ጣቱ እንደዛ ሊሆን ይችላል። ግን ኢቭን በራሱ ጤፍ ራሱ እኛ በሳይንስ ሬዚስታንስ ስታርች ምንለው ነው ማለት ነውና ምንም እንኳን እንደሌላው አይነት ካርቦሃይድሬት በከፍተኛ መንገድ ለምሽ ስኳር ከፍ ባረግም ግን ከፍ ብሎ እንዲቆይ ስለሚያደርገው አሁን ስብ ክብደት የጨመረ ሰው ወይም ዳያቤቲክ ቦርደር ላይ ያለ ሰው አሁን እንጀራ ጋር ብዙ ድፍረት ባያደርግ ብዬ መክራለሁ። ባንዴ አላስተዋቸው ይገርምሽ ምንድነው ማረገው እንዳልሽው ብዙ ነው ኢቭን ይሄ ኦርጋኒክ ነው አይደለም ከሚለው ጋርም አይደለም አሁን የዳያቤቲክ ነገር የሚያያዘው የሚገርምሽ ነገር ብዙ ነው ካርቦሃይድሬት ነው ከዳቦ ጋር ከፓስታ ጋር ከሩዝ ጋር እነዚህ ሁሉ የሚገርምሽ ነገር አሁን መለኪያ ሁሉ አለው። ይሄ ግላይሴሚክ ሎድ እና ግላይሴሚክ ኢንዴክስ ይባል ነገር አለ ማለት ነው። የበላሹ ምግብ በምን ያክል ፍጥነት የደምሽ ስኳር ከፍ ያደርገዋል ሌላው ደግሞ በምን ያክል ግዜ ማለት ነው ከፍሎ እንዲቆይ ያደርጋል። እነዚህ ደግሞ ምን ያክል ሎድ ውስጥ የተቀመጡና እነዚህ ናቸው እንግዲህ ሰውነትሽ በከፍተኛ መንገድ ስኳር ከፍ እንዲል ከሆነ ሰውነትሽ በከፍተኛ መንገድ ኢንሱሊን ማመረት አለበት። ያ ኢንሱሊን ምንድነው ስኳርሽ የሚገርምሽ ነገር እኛ አሁን አንድ ለስላሳ ተጫሽ አይደለም ከዛ ውስጥ አሁን ወደ 9 ማንኪያ ስኳር አለ። በ5 ሊትር ደም ውስጥ አንድ የሻይ ማንኪያ ወይ ደግሞ 3 ሚሊግራም ነው እንዲሆን የሚጠበቀው። ከዛ በላይ ከሆነ ብዙ አይነት ቀውስ ያስከትላል። እንግዲህ ምን ያክል ሰውነታችን ያስጨነቀው እንደሆነ አስቢ። ስኳር ስንል በሻይ ምን ጨምረውን ብቻ አይደለም ማንኛውም ስኳርን ማስገቢው በዳቦም ቢው በፓስታም ቢው ገብቶ ወደ ግሉኮስነት ይለወጣል። ያንን ሰውነትሽ ወደ ፋት እየለወጠ ያጠራቀመዋል። አንድም ክብደት ይጨምርሽ መጫለሽ ያ ምክንያት ሰውነት የሚያቀያን ስለሆነ እና ይሄ ነው እንግዲህ አሁንሽ በዚህ በሰለጠነውም ንግዚህ አሁን ምሳሌ ልጆች በዝዴባ ይባሉና ከጻናታቸው ጀምረው ኩኪሱን ኬኩን ሁሉ በቃ ይሄን ክሬዚ ሆኖ እንዲወዱ እናረጋቸዋለን። እሺ አሁን እኔ ቤዚካሊ እንዴት እንደመፈራ አሁን ለዚህ ነው በቤተሰብ ደረጃ ይሄንን ካምፔን ማድረግ መፈልገው ገባሽ። አልፎ አልፎም ስኳርም ከሆነ ኩኪስም ከሆነ አልፎ አልፎ የሚያርጉት ነገር እንጂ ሁሉ ጊዜ እንደ ከመቆያ ጋር ከዲዘርት ጋር አብሮ የምታደርጊው ነገር አይደለምና በልጆቻችን ላይ እንዳልሽው ነው። አሁን በአሜሪካ የ12 አመት ልጅ ዳያቤቲክ ታይፕ 2 ነው ታይፕ 1 እንኳን አይደለም እኮ ታይፕ 2 ከምግብ እና ላይፍስታይል ጋር የተያያዘ በሽታ ድሮ ያዋቂ በሽታ ነበር የሚባለው አሁን ግን ህጻናቶች ላይ ነው ምግብ አሁን እኮ ይገርምሽ በአሜሪካ ብቻ ወደ 780 ቢሊዮን ዶላር በአመት ይሄንን ነገር ለማስተናገድ በቃል ምክንያቱም አግሪቷን ኢኮኖሚ ራሱ የሚያናጋ ሆኖ ነው። አሁን ዳየሹ ደግሞ በአለም በአፍሪካ ካሉ ሀገሮች አራተኛ የሆነበት ምክንያት ይኸውልሽ እንደዚህ እየተፋፋነ ያለውና
من اللبت أتليست يا مارين من جرام من بلاي تفيهون كن بجمع رجالي بزواينة هربو تشالون بزواينة كمامو تشالون زات أفتن سرتن بجمع رجالي قص بلن أتكلتو بسرت هذا الرجع مجنون بلا عندني أتكلتو سواء عندسوس سيجابا وين مش أقارب سيجابا بوهاو نباسي دوس لمن نفا وتقري مارش لو تصل له ثول بلو ودا ودايم روش تجيب شيء من سيجنال يلك عندو تكموسو ولتني أنا قرت مجرش هلايدا ميا مارشنت كن يلا كم شروطهون أبسمتون استوان كعندك قرات من جراجر بيوكو تجري لهمكو جن بمتل النار جونو ميجر مش نقدر هون كان يقالوك لانتوج جناس الجمر بنجرا ياتكسو وتعودوني بلتو يالله شو سميتنا هم بمنقدر شو تكتيك لسونا تشو جنبيهونو تكاميهونو نقدر إياه بلوك ويتو ما شر شاري لامرو تشو ياتشين ميود دواتن وات مارجو بمقولالن بتهون بجماش نجرا ويدا مو بعند تكل نجرا بيبلو كله مسمى شو سميت ميجر مش كسوستر بحالا الناس راسات شو ياكمانو بقى هنا غير بيك أربينس يملاسش تيست راسو سيلو بياسم متكوني كيرا إس كذا درس إن دوال إنجرا عندو ديت نورالو بيجيل نبر راسي لمن ينجرا والنايو توت عام كايمرو جيفت تروزم دنال هي يهي نيرف تيست النا يدوبام سينتر أسوشيني بارا لنا يانا غير يملك إير بوتنشال يملاسو تيست كتك كيرا أنتي ميت عفت نجيب بابشاهون وده سلاس عندي ميهون وسرجارة قاتشو هربوتشنا سبايسوش تعلو بلسون نتش جيك أسفل لقي هون راسو نزل لير باينير نتن دمن نزجاج جنوعدي بياسرت أنقاط تعلو تي يا كونه بحالا بفيد ندم يودس نجار زاري بلساتشو بيلات أمستكتو كل يوم ما يتكلم مجميس أشيو إكسايتمنت زاري دوبامين سينتراتشو بزاملكو إكسايتن دي هون أدر رجاتشو مالتنا دين بفك أداتشو إنجرال فوالفو يجيب جاكزي كفلكو اي امارحتو غزي بلوتونا معناتنا يعني ميغرمس انت ياكيل طيقه نبرى سلا بزو عينت دايتوچن سمالن بتليني اون اند سيت ياو تاقال سيتوچ عندو ورياچن دايت نو لكنا باي سامنتو اداديس دايت يمطال اديس سماش يبالال موكرالن باند سامنت 5 كيلو مياسقنس متا يبالال بتا بتام اكسايتد نونالن تولو ماوردن فلقالن يانن عند عند غزي هونولين ياقالن يان عند دايت بتام انتن ادرغي بسامنت 4 كيلو يقنسكوبت غزي الله كن next week لاي دمو تملسو عندو لتو كيلو تملسو متى دعنا كيب لما درج موكر كوين ببزو تنو بتشا هلا تنو ببزو استراجلنا من نالفو دايتن بتملك كتنا يانتا دايتاون كليلو تشو كبزو عينو تشو دايت بمدنا ميلايو كده بزو نو من موكر وزيجر بتام بزو كجوجل الناو تعلن كمان إن العلن أرسفرس إن نجاجر علن الموكر علن إن يانتا بمدنا ميلايو عامي كمش بزيك جرنيوس بيرم بزيك جزيوست وده سلاس أولتي ميهونو بالم درجة famous تبلو ابن تلك بادجت ما تدبوا الله شيء مسرورون ريسيرش لمارك مكر يعلو. أهون أيش عند تلك يمان كده هم سالي gravity أو نزيت تطالع وتش لبربتي أشيم gravity وسبوي تلشان. لكن ده زهول له سو overweight ميهونو بعند عم تكذب استاد لهم. كهلا لك عندك دارك يا أم مستعمل سيستم تاريخ له سو عندك قط أمي seasonally ليش أمريش لا ذكرش لا جن one now هي جن كس كس يالك كريب ميارجو يا سونا كبدت عن اللوم set body weight ماله سونا تش لا بكرام جزيم لا كفوم جزيم مش مامان weight اتشينا تشيلال بس أنا بتايك السيالة يجمعران بها ب ب دستنا بسبعة تامات جزيم وست يهونا سونا تش مفل هنو كذي بحاله كذي نكنك على ميلال هلو النجار نيرف سيستم وسيجنالون إنزام سيستم هلو هنو إني safety زونا تشبرو ويوصلنا المارتنو كذا وتشاهون يكرون دايس تارجي سونا تشين أشين نكش وتر رأيك شو تشتاق شو تشتاق لشكو the biggest loser مي بال programs هاتشينه عاون نسون imagine سدست ساعات مولو جيم ياسروش رهاب ياسرابوش لمن سواي كسام بان مخوان لمن ولت 200 pound ليلام لكسي تشالش تلقو نقدر من دناو باتشيك زيوس سونتنا شنكو لماكسات مموكر سونتش دوما كاهون لك هي رهاب زمن بنزي انا تشكتو ستريسوس ميكاتين كهونا next time opportunity كاغيني هون I have to make sure هولو نجر اب سكيل ارجي بلت اويت ما كماشي تالبي انداهونو ما غودت الفلق ميل سيجنال يزكاجان ما هي كدرس سيجنال شي تغراني نو اغزابير سيفطرو سونا يش بنزان فيزيولوجيكال ميكانيزم نو ابري فطرو سلازي مندنو يهونو نجر باندي اسنو شغل كبوحال لك ودو نورمال سملش لغيزي اوكي مشرنته مالفه سيزنو مالفه طريو مالفه مرقاتو مالفه كذا بوحالا بنورمال مملس يمري يقدمون ويت بتش عالم جيم متارجيو ليلا 10% يجمرال بلابزانيو اندوم ك8 اسك 15% رينجو راسو لذي سونيش راسو ريفينج يارغش سلازي
ትልቁ ነገር ለጊዜ ዌት ሉዝ ማድረግ ሳይሆን አሁን እኛ ትልቁ ሚስጥር ምንድነው ይሄ ሰውነት የሚያቀውን ሴት ቦዲ ዌቱን እሷን ቀስያል በሂደት ነው አሁን 3 ከ3 አመት ተኩል በላይ ነው ፈጀብኝ ማለት ነው መፈልገው አይዲያል ቦዲ ዌት ጋስ ኮንድረስ ማለት ነው ስንት ፓውንድ ቀነስክ ኦልሞስት ወደ 45 ፓውንድ ዋው ስንት ኪሎ እሱ ማለት እንግዲህ ወደ 25 26 ኪሎ ግራም ማለት ነው ዋው አዎ ይሄ ማለት እንግዲህ በተወሰነ ጊዜ አይደለም ስቀንሰው ማይታወቀኝም በሂደት ነው ቀስ ይያሉ ያልኩትኝ ባንዴ አይደለም ሽንክ ያረኩት ትልቁ ምስጢር ነው እንዳልኩሽ ነው አሁን ልጨምር ብልም አልችልም ለምን ሰውነቴ ይሄ ቦዲ ተስማምቶኛል እዚ ዌት ላይ መቆየት ፈልጋለሁ ካለ ከነገረኝ ሰንብቷል የመበላውን ምግብ እስካልቀየርኩበት ድረስ ያኛው ነገር እስከተበከው ድረስ አሁን ለዚ ነው አንዴ ሉዝ ያረክሽው ነገር መልተሽ ጌን በማታረጊበት ፊዚዮሎጂካል ሴታፕ ላይ ገባሽ ማለት ነው ስለዚ ነው ሰውአየሽ ትልቁ ነገር ይሄንን አትብላ ካሎሪ በዚ መጠን አሁን ለሰውነሽ አሁን እንደ ድሜሽ እንደ ጾታሽ እንደ እንቅስቃሴሽ በ24 ሰዓት የሚያስፈልግሽ የኤነርጂ መጠን አለ ያን ልትቀንሻችን በቀነሽ ቁጥር ሰውነትሽ ደግሞ ኦኬ ይሄንን አማው ስላልገባ እንግዲያው በውስጥ ያለው ንቅስቃሴ ሁሉ ዝግታ ፈጥበታለው ብሎ ሜታቦሊዝምሽ ዝቅ ማድረግ ጀምራል ከዛ ደካማ ፈዛዛ መሆን ትጀምራለሽ በውስጥሽ ያለው ሁሉ ይዘገያል ኮንስፒሽን ያስቸግርሻል እንቅልፍሽን ደካማ ትሆኛለሽ ላይ ንቃትሽ ሁሉ ኮስት ያረግሻማ ስለዚህ እንዲህ አይነቱ አይደለም የሚፈልገው አሁን የምልሽ ነገር ብዙ ዳይት ለጊዜው ግሬን ነው ክራሽ ዳይት ነው ማለት ይሄን ምለው ነገር እንደውም ዳይት ተብሎ የሚጠራ ሳይሆን የጤንነት ያመጋገብ ዘይቤ ሊባል ይገባዋል ብዬ ምክንያቱም አሁን እኔ ተመልሼ መሄድበት ድሮ አይነት አመጋገብ ምለው ነገር የለኝም ኦሬዲ ረስቸዋለሁ አሁን ይሄ ሲዝን አለፈ በፊት ዳይት ያረኩ ነበር አሁን ደግሞ ተመልሼ ደግሞ እስቲ ቀደሞ ምለው አሁን ስኳር ብሰጪኝ ታመማለሁ ትራሊ ማስተናገድ አይችልም ገባሽ ተወሰነ ሰዓት ሜታቦሊክ ፍሌክሲቢሊቲ ባላሱ ዲፕ ነው ግን እዛ ደረጃ ደርሻለሁ ግን ራሴን ቻሌንጅ አላደርገው እዚህ ያው እንደው ጥግጥግን ያስኩኝ እቺኛዋን ዲስከቨር አድርጌያለሁ ለሰውነቴ የሚገባውን በቂ ኒትሪየንት እንዳገኝ ቫይታሚን በቂ ማዕድናት በቂ ፋይቶ ኒትሪየንት በቂ አንቲኦክሲዳንት ይባሉ አሉ ለሰውነትሽ በጣም ሰርቫይቫል እጅግ አስፈላጊ ለውስጥሽ ያሉ ኢንዛይማቲክስ ከዛሬ ለሰውነትሽ አሁን ግሮዝ ሆርሞን ተፈጥሮ ያቀም ባው በመጋበት አመጋገብ ቆዳሽን ንጹህ ያደርገዋል አምሮሽን ንጹህ ያደርገዋል ምንሽ ቢዳውን ሶስተኛ አይነት ዳይቤቲክ ይባለው አልዛይመር እና የመርሳ በሽታ አይደለም ወይ ንቃት ንቁ ያለመሆን ክሬቲቪቲሽ የመቀነሱ ነገር አሁን እንደውም ይበለጠ ድሮ ካምፓስ ከነበርኩ በላይ እንደውም አሁን ሞር ሻርፕ ነኝ በዚህ ብቻ ቀኑ ሙሉ 12 ሰዓት ሙሉ ፎከስ አድርጌ ውዬ ጤነኛ ሆኜ መለሰውና ከዚህ አንፃር ነው ሚላየልሽ ስለዚህ ማንንም ሰው ተነስተው ይሄ እንዳይ ለጊዜው ክራሽ አድርጎ ማስጨነቅ ይችላል ውጤት ላይ ማውጣት ይችላል ግን ከኋላ ምንድነው ያ ነገር መልሶ ጌን ማድረግ ይችላል ስለዚህ ምንድነው ቀስ ይያል ሰውነትሽ ሳታሳቀቂ አዎ እንደም ክላያንት ሆነው ውጤቱ ተገርመው ወዲያውኑ ሌላ ነገር መጨመር ሲፈልጉ ያ በቃ ኮንትራክቱን ቮይድ አድርጌ ስትዘጋጁ ነው ያልኳችሁ ነገር አለ በአማርኛ ቋንቋ ባስተምራችሁም ቀላል ቋንቋ ተጠቅሚ በነግራችሁም ግን ከመነግራችሁ ከማንኛውም ኢንስትራክሽን ጀርባ ብዙ ሪሰርች እና ዳታ አለና ግዴንም ትረስት አድርጉኝ በውጤቱ ሰርፕራይዝ አትሁኑ ትንሽ ዋጣታችሁን ሳታንቀሳቀሱ ኤፈርትለስሊ ነው ዌት ሉዝ ማድረግ የሚገባ ደሞ ትልቁ ነገር ዌት ሉዝ ማድረግ እኮ ይልሽ ሳይድ ኢፌክት ነው አሁን መተንም የምግብ ነገር ከመጣሽ ያው ዌት ሉዝ አረጋለሁ ብዬ አይደለም እዚ ጤነኛ ጤነኛ እንፈልገው ምክንያቱም አንዴ ዌት ሉዝ ለማድረግ ጤነኛ ሆነ ያስፈልጋል ዌት ሉዝ ማድረግ በራሱ ደሞ የጤንነት ምልክት ቢሆን ይሄ ትልቁ ግንዛቤ ልዩነት ነው ከባድ ችግር ነው ያመጣው ስለዚህ አሁን ያው ደስ ይለኛል በፊትም ወጥቼ አሁን ልብስ መግዛት ለኔ ፈን ነው ምን ሆነ ልብስ ማግኘት በፊት ግን በቃ ተሳካልሽ ወርጫም ነበርኩኝ ሰውነቴ በቃ በጣም ከባድ ነው ገባሽ አይደለም እና አይመቸኝም ብዙ ነገር ገባሽ ለኔ ምን ሆነ ራሱ ልብስ ማግኘት አስቸጋሪ ነው አሁን ግን ያ ሁሉ ፈን አለው ይሄ እንግዲህ ከላይ ያለችው ጥቅማ ጥቅም ማለት እኔ አሁን ዌት ሉዝ ማድረግ ጥቅማ ጥቅም እንጂ በውስጥሽ የሚካሄደው ወደ 86 በሽታ አይነት ሊሆን ሲችል ከወዲህ ያስቀረሱን ሰዎች ጋር አለማወቃቸው እኔ ዛሬ ጤነኝነት እንዲሰማኝ መሆኑ ራሱ ዌት ሎስ ከማግኘት በላይ ከዛ ትያዥ ነው እንጂ አንድ ከተሽ በኋላ አለቀ በቃ ሁሉ ነገር ተከታትሎ ይመጣው አንድ ሲስተም ፌል ካደረገ ሌላ ጉርበትና ነው ሰውየሽ ሙሉ ሁለንተና ነው አንዱ ከተዛባ ከሌላው ጋር ይገናኛል አሁን ዳያቤቲክ አንድ ከጀመረሽ ነርቭ በሽታ ይከተላል የአንጀት በሽታ ይከተላል ኢንፍላሜሽን ይከተላል የአይንስ ችግር ይመጣል የጆሮ ችግር ይመጣል የኩላሊት ችግር ይመጣል አብሮ ተከታትሎ ይመጣው
ኢቭን ኮሌስትሮል ከፍላል ይደምሽ ባንባ ራሱ መደፈን ይጀምራ ያ ሁሉ ነገር ስትሮኩም አብሮ ተከተሉ እንትኔ አንድ ሲስተም ላይ ስላለ ማለት ስለዚህ ይሄን ነገር ሰዎች አለማስተካከላቸው ነው ይሄን ነው እምለው ነገር ለዚህ ነው ትልቁ ልዩነት እዚህ ላይ ነው ያለው ወደ ተመልካቾች ከእንግዳዬ ከዶክተር ዳንኤል ዮሐንስ ጋር ያለኝ ቆይታ እዚህ ላይ አላበቃም በዛሬው እዚህ ላይ እናቋርጥና እኛ ጨዋታችንን እንቀጥላለን በሚቀጥለው ጊዜ እንጨርሻውን ክፍል ይዤላችሁ እንመጣ ይሆናል አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ መልካም ሳምንት